ሰላም እንዴት አላችሁ? ውድ የላይፍ ቴክ ተከታታዮቻችን ዛሬ ይዤላችሁ የመጣሁት ፓወርፖይንት ላይ 5 አስገራሚ ነገሮችን ነው። ተከታተሉ። በመጀመሪያ ስላይድ ሾው በምንሰራበት ጊዜ እንዴት አሪፍ ኢንተራክቲቭ የሆነ ነገር እንፈጥራለን የሚለው ነው። እዚህ ጋር ሰርች ቦክሳችን ላይ ሄደን ስቶፕ ቪዲዮ እንበለው። ኢንተርኔት ጋር ኮኔክትድ መሆን ያስፈልጋቸዋል። እዚህ ጋር እንደምታዩት ቪዲዮዎችን ኦንላይን ያሉ ቪዲዮዎችን አምጥቶልኛል። ኢንተርኔት የፈጣን ስላልሆነ ነው እንጂ ሙሉ እነዚህ ቪዲዮዎች የሚታዩ ይሆናሉ። ወደ ታች ያደረጋችሁ የፈለጋችሁትን መምረጥ ትችላላችሁ። እኔ አሁን ለጊዜው ይሄኛውን መርጬ ኢንሰርት እለዋለሁ። ዳውንሎድ ማድረግ ይጀምራል ማለት ነው። እንደምታዩት ዳውንሎድ አድርጎ ጨርሷል። ስለዚህ አሁን ቴክስታችንን ለማስገባት ሼፕ የሚለው ጋር እንሄዳለን። ይሄን አራት ማዕዘን እንጫነዋለን። ራይት ክሊክ አድርገን ቴክስት ለማስገባት እንድንችል ይሄን ይመስላል። ስለዚህ ባክግራውንድ የቦክሱ እንዲጠፋ ከፈለገን ራይት ክሊክ አድርገን ፊል የሚለው ላይ ነካለን። ኖ ፊል የሚለውን እናደርጋለን። ቴክስታችን እንዳያንስ ቁጥሩን እንጨምራለን። በመቀጠል ስላይዳችንን መጀመር እንችላለን ማለት ነው። እናየዋለን። ስለዚህ ፕሬዘንት በምናደርግበት ሰዓት ከኋላ እንደ ቪዲዮ ይጫወትልናል። አትራክቲቭ የሆነ ስላይድ እናዘጋጃለን ማለት ነው። ይሄን ይመስላል። በሁለተኛ ደረጃ ደግሞ የምናየው አርቶችን እንዴት መክተት እንችላለን። ወይ አርት ወይ ካውንትዳውን ወይ የተለያዩ አይነት ነገሮችን እንዴት ስላይዳችን ላይ ከተን የሚያምር ማድረግ እንችላለን የሚለው ነው። በመጀመሪያ የምንሄደው ኢንሰርት ላይ እንሄዳለን። ማይ አርትስ የሚለው ጋር እንገባለን። እኔም ይሄኛውን ዳውንሎድ አድርጌው ነበር። እናንተም ከፈለጋችሁ ስቶር ውስጥ ሄዳችሁ ስቶራችን ላይ እንደዚህ መጥቶልናል። ለምሳሌ አሁን እዚህ ጋር እስኪ ካውንት ዳውን ብለን እንጻፍና ሰርች እናድርግ። እነዚህ የተለያዩ አይነት ካውንት ዳውኖች ይመጡልናል ማለት ነው። ከዚህ ውስጥ እኛ የተመቸንን መርጠን ለፓወርፖይንታችን አሪፍ ነው የምንለው መጠቀም እንችላለን ማለት ነው። ዳውንሎድ አድርጎ ጨርሷል። እነዚህ ይመስላሉ። ስለዚህ ይሄን ይመስላል። ክሬት ኢንተርሚዲየት ስላይድ ለሚለው 5 ሚኒት። ስለዚህ እንደዚህ አይነት ካውንት ዳውኖችን ማዘጋጀት እንችላለን ማለት ነው። ሌላኛው ደግሞ አንድ ተጨማሪ ላሳያችሁ እንዴት ኮስሞቲክሶች እንዴት መጨመር እንደምንችል። እኔ ይሄኛው ዳውንሎድ ያደረኩት ማለት ነው። ሰርች ላይ ማግኘት ትችላላችሁ ስቶር ላይ። ለኦፊስ ፕሬዘንቴሽን ስለሆነ ፕሬዘንቴሽኑን ያማክላል የምትሉትን አለባበሷን ትመርጣላችሁ።
አቋቋሟን ትመርጣላችሁ። ስለዚህ እንደዚህ አድርጋችሁ እዚህ ጋር ጽሁፋችሁን ማስቀመጥ ትችላላችሁ። ስላይድ በምታቀርቡበት ጊዜ አማራ ስላይድ መሆን ይችላል ማለት ነው። አሁን ደግሞ ማሳያችሁ ፓወርፖይንትን ተጠቅመን ሎጎ መስራት እንችላለን። የፈለግነውን አይነት ዲዛይን ሰርተን እንደ ኢሜጅ ሴቭ ማድረግ እንችላለን። ተከታተሉኝ እንዴት እንደምናደርግ። ሳይዙን ከፍ አድርገዋለሁ። ስለዚህ ይሄን ይመስላል ማለት ነው። ቴክስት ኢፌክቶችን የፈለግነው እንደዚህ ግሎ እንዴት እንዲያደርግ ሪፍሌክሽኑ እንዴት እንዲሆን መስራት እንችላለን። ሻዶዋቸው እንዴት ይውደቅ የሚለውን ሮቴሽናቸው እንዴት ይሆን። ለምሳሌ አሁን ይሄኛው እንደዚህ አይነት ሮቴሽን አድርገን ይሄንን አሁን እንደ ሎጎ መጠቀም ብፈልግ ኮንትሮል ኤ ጫን እና ሁሉንም ሴሌክት እንዳለ ያደርግልኛል። ስለዚህ እንደዚህ ራይት ክሊክ እናደርግና ሴቭ አስ ፒክቸር እንለዋለን። ከዛ ሴቭ ማድረግ ነው የሚጠበቅብን። ከፈለግን አይነቶችን መቀየር እንችላለን። ይሄን ይመስላል። በመቀጠል ደግሞ የምናየው ሼፖችን በምንሰራበት ሰዓት እንዳይበላሹብን ትክክለኛ ፐርፌክት እንዲሆን ከፈለገን ሺፍትን ተጭነን ድሮ ማድረግ እንችላለን ማለት ነው። ስኩዌር አሁን ይሆናል። የተለያዩ አይነት ነገሮችን በምንስልበት ሰዓት ይሄን ይመስላል ማለት ነው። ስለዚህ ሺፍትን ተጭነን ስትሬት የሆነ ሳይዛነፍ መስራት እንችላለን። በመቀጠል ደግሞ የምናየው ፕሬዘንቴሽን ስናቀርብ ፉል ስላይድ ውስጥ ገብተን ለሰው ፕሬዘንቴሽን እያደረግን ያለ የተለያዩ ሾርት ከቶችን መጠቀም እንፈልጋለን። ስለዚህ ያን ሾርት ከት ለማግኘት ኤፍን እና ኤፍ1ን እንጫናለን። ወይም ደግሞ ለአንዳንድ ኮምፒውተሮች ደግሞ ኤፍ1 ብቻ ተጭነን ሾርት ከቶችን ማግኘት እንችላለን ማለት ነው። እዚህ ጋር እንዳለ ለሆል ሾርት ከቶች እዚህ ጋር ያሉ እኔ በጣም የምወደው ኮንትሮል ፒ ነው። ስለዚህ ፕሬዘንቴሽን በምናደርግበት ሰዓት እንደዚህ እየሳልን እያወራን ለሰው ማስረዳት እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ፓወርፖይንት ላይ 5 ብትጠቀሙባቸው በጣም ደስ የሚሉ ፕሬዘንቴሽናችሁን የሚያሳምሩ ናቸው ያልኳቸው ይሄን ይመስላሉ። በቀጣይ ቪዲዮ ላይ እንዲሰራላችሁ የምትፈልጓቸውን ነገሮች ኮሜንት ላይ አድርጉ። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። የደወሉን ምልክት መጫን አትርሱ። አዲስ በለቀኩ ሰዓት እንዲደርሳችሁ። መልካም ጊዜ ይሁንላችሁ።